ሰላም ጤና ይስጥልን የኢትዮ ኢንፎ ሚዲያ ተከታታዮች እንደምናላችሁ በአሁኑ ሰዓት በኢትዮጵያ ቴሌቪዥን በኢትዮጵያ ብሮድካስቲንግ ኮርፖሬሽን የወጣ አንድ ሰበር ዜና አለ በአማራ ብሔራዊ ክልል መንግስት የመፈንቅለ መንግስት ሙከራ መደረጉን እየተዘገበ ይገኛል ይህ ዜና እንግዲህ አስደንጋጭ ዜና ነው በምን አይነት ሁኔታ ይህን ነገር ሊፈጠር እንደቻለ ብዙ ማብራሪያ የተሰጠ ባይሆንም አቶ ንጉሱ ጥላሁን በኢትዮጵያ ቴሌቪዥን ስቱዲዮ በመገኘት በአማራ ብሔራዊ ክልላዊ መንግስት የመፈንቅለ መንግስት ሙከራ መደረጉንና የተለያዩ ሁኔታዎችን እየተከታተሉ እንደሆነ ተናግሯል የጠቅላይ ሚኒስትር ፕሬስ ሴክሬታሪ ሐላፊ የሆኑት አቶ ንጉሱ ጥላሁን እንዲሁ እንዳስታወቁት በክልሉ ዛሬ በተደራጀ ሁኔታ በመንግስት መዋቅር ላይ ጥቃት ለመሰንዘር መሞከሩን ገልጸዋል በክልሉ መፈንቅለ መንግስት በማካሄድ የመሪ ድርጅቱን አዴፓና የአማራ ክልል ህዝብ ያገኘውን ነጻነትና ሰላም ለመንጠቅ እንዲሁም በህዝብና በመንግስት ላይ ጥቃት ለመፈጸም የተደራጀ እንቅስቃሴ መደረጉንም አቶ ንጉሱ ጥላሁን ተናግሯል የተደረገው መፈንቅለ መንግስት ሙከራ የፌደራል መንግስት የጸጥታ መዋቅር ክልሉን በተለይም በባህር ዳር ከተማ አካባቢ በቁጥጥር ስር አውሎ በተግባሩ የተሳተፉት ላይ እርምጃ ለመውሰድ ትዕዛዝ መሰጠቱንም ገልጸዋል ህብረተሰቡን በአሁኑ ሰዓት አካባቢውን በንቃት እንዲጠብቅ ጥሪ አቅርበዋል ይህ ነገር እንግዲህ በተለይ በአሁኑ ሰዓት ብዙም በማይባል ሁኔታ መረጋጋት የሚታይበት የአማራ ክልል ላይ እንደዚህ አይነት የመፈንቅለ መንግስት ሙከራ የአማራ ክልል የክልል መንግስትን ለመፈንቀል የተደረገ ሙከራ እንግዲህ የመጀመሪያው ነው የሚሆነው ማን ነው ይሄን ያቀናጀው በምን አይነት ሁኔታ ተቀናጀ ምንም ይታወቅ ነገር የለም ምንም አይነት መላምትም ለማስቀመጥ የሚዳርግ አይነት ሁኔታ የለም ምክንያቱም በአሁኑ ሰዓት ባለው የፖለቲካ አወቃቀርና በተለይ ባለው የፖለቲካ ፍጥጫ እንደዚህ አይነት ነገር እነቱን ለመናገር ኦሮሚያ ክልል ላይ ቢፈጠር የሚገርም ዜና ላይ ሆን ይችላል ምክንያቱም ኦሮሚያ ውስጥ የኦነግ ኃይል በማናለብኝነት መሳሪያ ታጥቆ እንደ ልቡ እየተንቀሳቀሰ እንደሆነ የምናየው ሁኔታ ነው እስከ አሁን ሰዓት ድረስ ራሱ ብዙ ባንኮች ተሰርፈዋል ብዙ ሰዎች ሞተዋል ብዙ የታጠቁ ኃይሎችም እስካሁን ትጥቃቸውን ያልፈቱበት ሁኔታ አለና ይህ ግን እንደ በጣም በድንገተኛ የሆነ አስደንጋጭ ዜና ሆኖ ነው ያገኘነው ምክንያቱም የአማራ ክልል እንደውም ሁለቱ በአሁን ሰዓት ሃያል ብለው مناስባቸው አክልል ውስጥ ያሉ ፓርቲዎች እርስ በርስም በመደጋገፍና አብሮ በማውራት ደረጃ እየተቀራረቡ ይሄዱ እንደሆነ አስተውለናል አዴፓና አብንም ቢሆኑ ተቀራርበው የማውራት ነገር ላይ እንደሚገኙ ነው مناቀውና ይሄንን የመፈንቅለ መንግስት ሙከራ ማን ሊያቀነባብረው እንደሚችል እንደው ለመላምትም የሚመች አይነት ሁኔታ ሆኖ አላገኘነው ምክንያቱም በአሁን ሰዓት ያማራ ክልል እንደውም አመራሩ ከተቀየረ በኋላ አቶ ገዱም ከስልጣናቸው ከወረዱ በኋላ የሚታየው የአዴፓ አመራሮች በተለያዩ የአማራ ክልል ከተሞች በመሄድ ከህዝብ ጋር የመቀራረብ ስራ ሲሰሩ ከህዝብ ጋር ሲነጋገሩና ሲግባቡ የህዝቡን ድምጽ ሲያደምጡ ነበር ከላለፉት 2-3 ወራት እያየናቸው የነበረውና ከዛ አንጻር ስናየው ይሄንን ነገር እንዴት ነው ለእንዴት ተፈጠረ ለምን ተፈጠረ የሚለው ነገር በጣም ለግምትም የሚያዳግት ሆኖ ነው የተገኘውና እንግዲህ እንደ ሙሉ መረጃውን ግልጽ አርገው አላወጡትም ምክንያቱም ባሁን እንደዚህ አይነት ነገር ሲቀነባበር ሆን ተብሎ ማለት ግዜ ተወስዶ ዝግጅት ተደርጎበት ነው የሚሆነው እንደዚሁ በዝም ብሎ ከመሬት ተነስቶ አንድ ኃይል መጥቶ የመፈንቅለ መንግስት የክልል መንግስት መፈንቅለ መንግስት ነው እንግዲህ መፈንቅለ መንግስት ሲባል ያው እንግዲህ አማራን ብቻውን ይዘው እንግዲህ ሙሉ መንግስት ሊባሉ አይችሉም ብቻ የክልል መንግስት መፈንቅለ መንግስት ነው የተደረገው ከዛ አንጻር ስናስበው የበደንብ ተጠንቶ ጥናት ተደርጎበት የተካሄደ ሁኔታ ሊሆን ይችላልና አሁንም ሙሉ ለሙሉ ቁጥጥር ውስጥ አስገብተናል ቢሉም እንደው እንደዛ አስገብተውታል ብሎ ለማመን የሚከብድ አይነት ነገር ነው ምክንያቱም እንዳልነው ይሄ ነገር እንደዚሁ በቀላሉ የሚፈጠር ከመሬት ተነስተው መንግስት እንገልብጥ ብለው የሚነሱ ኃይሎች አይሆኑምና በደንብ የታሰበበት የታቀደበት ስለሚሆን በሚቀጥሉትም ሰዓታትም በሚቀጥሉትም ቀናት የሆነ የተደበቁ እንደዚሁ ሁለተኛ ወይ ሶስተኛ ፌዝ ሊያካሂዱ የሚችሉ ኃይሎች ስለሚኖሩ በደንብ በተደራጀው ኔታ ከክልል ከተማውን ባህር ዳርን በደንብ መጠበቅ ቢሆን የተሻለ ነው አንድ አንድ ምንጮች ባሁኑ ሰዓት
እየገለጹ እንዳሉት ባህር ዳር ከተማ በተኩስ እየተናወጠች እንደሆነና በሰብሰባም ላይ የነበሩ ሰዎች አንዳንድ ሰዎች የመክሰል አደጋም የሞቱም እንዳሉ የተወራ ነው። ይህ ወሬ ግን ኦፊሻል ሆኖ አልወጣም። እንደዚሁ አንዳንድ ምንጭ እየጠቀሱ እማኛለን ብለው የሚያወሩ ድምጾች ያሉትን ነው። ቢሆንም ሙሉ ለሙሉ ከመንግስት በኩል ሙሉ መረጃ እስኪወጣ ድረስ እንግዲህ እንጠብቃለን። እንግዲህ ሀገራችንን ሰላም ያርግልን። ሁሌም ቢሆን ከሰላም የሚበልጥ ምንም ነገር የለም። እንግዲህ ይሄን ነገር በሰላም ተቆጣጥረውት ይሄንንም ያደረጁትን ሰዎች ሁሉንም ወደ እስር ቤት የሚገቡበት ወደ ፍርድ የሚቀርቡበት አካሄድ እንዲኖር እንመኛለን። ለጊዜው ያለን ዜና ይሄ ነው። ይሄ ዜና እንግዲህ ዴቨሎፕ ያደረገ ያለ ዜና ነው። የተሻሉ ነገሮች ደግሞ ስናገኝ ይዘን እንቀርባለን። በተረፈ ሰላም ለሀገራችን፣ ሰላም ለኢትዮጵያ። እናመሰግናለን። EthioInfo Media የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe, comment, share በማድረግ ቤተሰብ ሁኑ። እናመሰግናለን።